የሮ ማግኒያዊ ፉረዲቀቱ ቦካን ገሮ ባችሁ አቶ አልማዜ ብርቃቅ ዋግኒ ብር ነምኒ ሙጫ ጉደታ ዋቀቱ ገራዳ ከሰቱ ሙጫች ኤጋ ዋግኒ ሙጫ ገራዳ ከሰ ካይት ዳ ዳለቲ ሙጫ ነቺ ጀጉጄም የቀት ዳለቲው ጀም የቀት ነምኒ ሙጫ ዳለ ጀሰገል የሰግደት ነው ንምጫ ዳች ወደ ምጫ ተኩለች ደም ጀሰገል አቶ መስኪ አታ ከምት ሙጫ ዲስ ሙጫማ ሙጫ ገራት ባቴቲ ገራን ጉደቴት ቦደ ዳልት ጀም የቀት ጀሰደት ጀሰገል አካም ዩቱብ ደቴ ተ ኦብድቶ ተቻያል ሜቲ በገና ጋታታኒ ኪኖ ኬስ ማስኒ ቀበኔ ድፍኔ ሸርገች እንደገቲና ኮመንት ገች እንደገቲና ሰብስክራይብ ገች እንደገቲና ኢንሲንጅ ኬስ ማኮ ባላንስ ኢንጅ አኪኖ መቃከት ማ አኒ መቃ እንኳን ማስከበባን ዘዳ እሺ የሰራ ድፍቴው እሺ በገና ጋር ንፍተኒ መስኬ ማርሲታቲ ኦብሌቲና ታቲ እሺ ጋር መጋፈስ እንጋ ፈጡን ቀባ ለቸን ከሰኝ ይወጩዳ ማስከራን ያልቀባ ቦካኔ ሳሮባ ቦካም ጸገለ ከሰን ፍርዳቲ ዋቀፉ ለዲቀታ ዋቀፉ ለዲቀታ ዘቷን ለዲቀቱ ወርግቱ ቦካሪ ሞገኑ ሮባ አሃ ይሩዋግኒ ፍለዲቀቱ ቦካን ገሮባ ቹድ አቶ አልማዜ ብርቃቅ ዋግኒ ብርቃቀው ከናውሊ አካሚቲ ቡርቃይ የረው እንደማ ያ ቦካነ ስለደርግ ደርብ ማኔ ሮቡ አካሚቲ አኑ ገላ ከሳና ዴ ዋግነሙ ሰገለል ፍዱዱ በር አካሚቲ አኩማ ቦኑና ገላ ከሳኒት ኑ ገላ ከሳ እሺ ጋፊ ብራሙ አካሚቲ ኒ ነምኒ ሙጫ ጉዳታ ዋቀቱ ገራዳ ከሰቱ ሙጫች ኤጋ ዋግኒ ሙጫ ገራዳ ከሰ ካይት ዳ ዳለቲ ሙጫ ነቺ ጀጉጄም የቀት ዳለቲው ጀም የቀት ነምኒ ሙጫ ዳለ ጀሰገል ጀሰግደት ነምኒ ሙጫ ዳች ወደ ሙጫ ተኩለች ደም ጀሰገል አቶ መስኪ አታ ከምት ሙጫ ዲስ ሙጫማ ሙጫ ገራት ባቴቲ ገራን ጉደቴት ቦደ ዳልት ጀም የቀት ወጨ ለማጅብቴ ነማራፋ እጀቱ እርግ ግዜ ምን ተገልተው ማልሰት ደጋም ነጥቶላ ምን ተገልተሞ ማልሰት ተቶላ ወጭ መታን ነኔ ጭመታን እኩ ይገልኝ ወጭ ለማታት እኩፍሴ ከየት ገላ ነው እንጂ ኦጋ እሺ ማሊ ሞጃለት ገባ ከሰት ወንት ተጃለት ኮዲያ ፈታ ጫማ ከነከና ፈጃለት አልማዝ ገበረ ግጤ ቤክታ ማል ፈጃለት ገበረ ግጤ ፈታ ሙዚ ብርቱካን ጫማ ጨርቂ ከነከና ፈጃለት እቱ ዋንተ ትጅብቶ ማን ገባዳ እሳና ምን ወረጀቱ እሳና ምን ዋናማቱ እለማ ታርግቴታ እጎ እሺ አምራ ሰና ማረጀ ተሰነበትቡ ከነከነ ፋጅብቴ ወጫ ወጫ ነማስ ጋፋ ከሰት ጋፋ ማነት ገልቱ ማልት ስትደጋ በረ ወጫ ሳኔ ከሰ ጋፋ ማነት ገሉ ወንጅሩ ነገመችነት ደጋ ማነት ገላን ገመች ስትደጋ ገባ ከሰቱን ወለ ማገለት ገባ ከሰ ወንድ ስንጅብታ ወጫ ነማስ ነሚነ ማረጀ ተሰነምን ሚያነማቱ ጅብተን ያቱ ሰርግተን ይቶቹን ወንጅ አላተነ ገባተኒ ማርፈ ተተረጋፍሰን ጫማ እህ ይፈታል ለምዳን አሃ ሙዚም ቢታኔ ሙዚም ተጥሪትሙ ሙዚም ብርበቅ ሙዚን ያምብርሻኔ ጅራ
ከምሪ ሳዲ ዝራ ካውን አፍሪ ዝራ ብርቱካናት ብታኒር አሃ አቶ ማስኬ ማለት ተገባ ለግጤ አንዋ ተካነ ተጤ ያሉ ወንን ጃለ ሙዝን ጃለ ያዲ ወራ መናት ቢልዲ ማለ ማሊ ሙዝ ጅብት ድረት ገንድ አንድ ደነኛ ና ወንተ ያም ጅብን ቢኩ ይሮ ኬስ ማከኝ ይጃለተን ላይገቹን ደገቲና ፊ ካገር ሸልገቹን ደገቲና ፊ ኪነዋ ዝናይ ቢሰኑ ሲኑ ላታኒ ዋግስል ኤብስ ሲና ጉዲሱ ደቻ ደቻ አርገ አስንጀና ዋን ሲና ሲና ኤብስ ደቻ አርገ ዋን ሲና ኤብስ ሙሪ ከሰና ደረሱ ኤብፋማ ገለቶ ዋን ዘዳ ጆለከ ከሰነት ነው ማልጀቱን ጉዳጥና አምራ ወርብሰከይ ሳይሶና አሃ ኤብፋሜና ወረከይ ተጀጀሜና አሃ ወረከይ ሰኔ ጀጀማ ወርምሰከይ ሰኔ አይፍሱ ስነስ ነጀጀምቱ ምን ደረከይ ሰኔ እሺ አታው ካይ ኤብፋማ ስነስ ጉዳጣ ነጋፈያ ከሰንታ ጋሽ